دكتور جيريون تيموتيوس متلدو كدبرا سوهو غارا سنة سلام سممنت يور عنو عدي سابا يانو يهجو منغست ميزار شبور قد يميهو چلوت دقمو دكتور دبرا سوهو اللي دوسيون كفتو سنكس قد يورا باشباري تتسيي مدرجي تسيي عمي تفس عمي كميون بكيزي جمرو يميادر غاچو دلمينت النانكس قاسويج هجاو تيت عينو راچوين يفدري يفتو منسترين يمي مروت دكتور جيديون تيموتيوس بزي عواج مسارت تتأياكي ناتشو هجاو تيت كريل لو درجيت وشبرتنيا كتفر درجيت اندهنت قلنين نتارقوال عوني تيتو نيكم مبراتاين بانك መንግስት ራሱ ሄጂ ይሄንን ነገር አደረኩ ይሄንን ነገር ስለምነት ፈጸምኩ የሚለው ነገር በዚያ ወጅ መሰረት ውጤት የለውም ይሄንን ሳያደርጉ የዙት ኮሽ ምክር ቤት ሰብሳቢ አፈጉባይ ዘሎ መቀል ሄዳል ይሄንን ማስፈጸም ይይዘው መጥቶ ለፍት አደባባይ የማቅረብ ኃላፊነት ይሰጡ የፍትህ ሚኒስቴር ተንደርድሮ መቀል ይሄዳል በሳቸው ስር ያለው የፍትህ አቃቤ ህግ ደግሞ ፋይልና ዶሴውን ይዞ ከፍተኛ ፍርድ ቤት ይሄዳል። ከፍተኛ ፍርድ ቤት ደግሞ ሶስት ዳኞች ቁጭ ብለው በእነ ዶክተር ደብረጽዮን ጉዳይ ላይ ፍርድ ሊሰጡ ቁጭ ብለዋል። እንዴት ያለ ፍርድ ስርዓት ነው? እንዴት ያለ የህግ አግባብ ነው? በስልጣን ላይ ያለው መንግስት በተለይ በዶክተር አብይ አህመድ የሚመራው መንግስት ደስ ሲለው የሆነ ነገር ይሄን ሁሉ ሊለውጥ የሚችል ከተዝ ዝመት የሚል የሆነ ቀን ሲያምረው ደግሞ እንደ አውሮፕላን አስንስቶ ከመቀሌ አዲስ አበባ ከአዲስ አበባ መቀሌ አይነት ጉዞ ሰላም ተነስተን ተመልካች አድማጮቼ ይሄን ይታ የተሰኘው መሰናዶ ነው ዛሬ ከእናንተ ከተመልካቾቼ ጋራ ቆይታ የምናደርግበትም ርዕሰ ጉዳይ ገደብ የለሽ መንግስታዊ የህግ ድፍጠጣ የተሰኘ ነው በዚህ ርዕሰ ጉዳይ ላይ መጠነኛ ቆይታ ልክ እንደወትሮ ከኔ ጋራ ይኖራችኋል እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩኝ ኮዲ ፍጅክ በላቀ ሁኔታ አክብሬ ጋብዛችኋለሁ ይሄንን መሰናዶ ይዤላችሁ የምቀርበው እኔ ሄድንቃቸው ከበደ ሲሆን ከስቱዲዮ መገዛው ጋራም ቢኒያም አስፋውም አብሮኝ አለ እነኝና መሰል ፕሮግራሞችም እንዴን ከተለያየ እንግዶች ጋራ የማደርጋቸውን ቃለ መጠይቆችን ለመከታተልም እንዲረዳ በዩቲዩብ ቻናል ይድነቃቸው ከበደ ዩቲዩብ ቻናል እየተሰኘውን ገብታችሁ ሰብስክራይብ በማድረግ ላይክ እንዲሁም ደግሞ በዛ ላይም ደግሞ በመሰራቸው ፕሮግራሞች ላይ አስተያየት በመስጠት ፕሮግራሞችም ለሌሎች ተደራሽ እንዲሆኑ እንድታደርጉ ከሆዲዮ ጅግ በላቀ ሁኔታ አሁንም በማክበር እጋብዛችኋለሁ ዛሬ እንደገለጽኩላችሁ ቆይታ የምናደርግበት ርዕሰ ጉዳይ ገደብ የለሽ መንግስታዊ የህግ ድፍጠጣ የተሰኘ ነው። ይህን ሲል ይድነቃቸው ምን ለማለት ፈልጎ ነው አስቡን ያላችሁ እንደሆነ መጠነኛ ቆይታ ነው የሚኖረን የተለያዩ ቪዲዮ አስረጂ ነገሮች እንደወስሮም ደግሞ ህጎችንም አጣቀሻ በማድረግ ማብራሪያ ሰጣቸዋለሁ ለዚህ መነሻ እንዲሆነኝ ያደረገው የኢትዮጵያ መንግስት ከፍተኛ ባለስልጣናት በመቀለ ከዋታ አመራሮችና ከተለያዩ የህብረተሰብ ክፍሎች ተወካዮች ጋራ ተገናኝተው መወያየታቸው በኢትዮጵያ የመንግስት የመገናኛ ብዙሃን እንዲሁም ደግሞ በትግራይ ክልል ወይኔ ብዙ ጊዜ ክፍለ ሀገር ነው ምለው በክፍለ ሀገር የሚገኙ የመገናኛ ብዙሃን ይህንን ጉብኝትና የእርስ በርስ የሰላሙን ድርድር አስመልክቶ ሰፊ ሽፋን ሰጥተውታል እንግዲህ ይህን ፕሮግራሜ ከማቅረቤ አንድ ቀን ቀደም ብሎ ነው እንግዲህ በህዝብ ተወካዮች ምክር ቤት አፈ ጉባኤ ባቶ ታገሰ ጫፎ የሚመራ ቡድን በኢትዮጵያ መንግስትና በህወሓት መካከል የተደረሰውን የሰላም ስምምነት ዋናውና ጉዳዮችን ተግባራዊነት ይከታተላልም ተብሎም ነው የሉካም ቡድን ወደ መቀለ ያመራው የዋት መሪ ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው ለባዝር ስጣናቱ መቀለ መገኘታቸው ስኬት የኢትዮጵያን ጠቅላይ ሚኒስትር ዶክተር አብይ አህመድን በስም ጠቅሰው ሁሉ አመስግኗል ተመልካቾች እንግዲህ እነዚህን ሐሳቦች በማንሳት ነው ዛሬ ቆይታ የምናደርገው ያው መግቢያ ላይ እንደገለጽኩላችሁ የዚህ ርዕሰ ጉዳይ ዋና ማጠንጠኛ ገደብ የለሽ መንግስታዊ የህግ ድፍጠጣ ነው እንግዲህ ከዚህ ጉብኝት ጋራ በተያያዘ ምንስ የህግ ጥሰቶች ተከናውነዋል እነማንስ ህግስ ጣሱ ይህስ ነገር ለምን የሚለውን ነገር ነው ዛሬ ለማሳየት የምሞክረው በርግጥ ይሄ አይነቱ ነገር ትላንትና የተዋጋን ነው ስንቃቀብሉ ዝመቱ ከተት እንዲህ ሲባልበት የነበረው በግራና በቀኝ የነበሩ ጥሪዎች ነበሩ የጦርነት ጥሪዎች የጦርነት ጥሪዎች እና በዚህም በጦርነት ምክንያት ይደርስ የነበረው ሰባዊ እንዲሁም ደግሞ ማቴሪያል ላይ የሆኑ ጉዳቶችን አስቀርቶ ዛሬ ይሄንን ዜና በግራም በቀኝ መስማታችን በእውነት ሰላም ለሚወድ ሁሉ መልካም የሆነ ነገር ነው
هين دالله هونوجن من السي قدفت أوتش هي قصات وتشست كنا وني ملوت النجار نعلا مكنياتهم وخلية من فلقهن نجار بتشاس النادر قدامو ليلة وسيا لفني على الناتشون نجار وتشن ديهم دعمو كأجر من قست الناك كجرابة هذا أجر من مرة بهجنون قري هجني ما قر دعمو يا من قست على في الناس نو من قست دعمو بنزلنا مسألة قد أوتش عينه وتا يه قدفت أتا يا كيروني علو هين نجار ما درجو زاري لا من الوقت كيتو بيه من قست لقام بدن مكاليب መገኘታቸው በመቀለም ያሉት ደግሞ የህዋት ከፍተኛ አመራሮች ከዚህ ከአዲስ አበባ ሄዱትን ይልኳን ቡድን እንዲህ በክብር በአክብሮት በመተቀበለው ስለ ዘላቂው ሰላምና በአካባቢው ለደረሰው ሰባዊና የህልሎች ችግሮችን አስመልክቶ ለመፍታት የደረገው ጥረት መልካምነቱ እንዳለ ሆኖ ምንም ነገር ግን ሲደረግና በህግና በስርዓት መሆን መቻል አለበት በመንግስት መንግስትና በአላፊነት አለ ይስማናል የሚል በስልጣን ላይ ያለው መንግስት በተለይ በዶክተር አብይ አህመድ የሚመራው መንግስት دس سيلو يهونا نغري هين ولو ليلو ويت يميشل كتل زمات يميل يهونا كان سيامرو دغمو ان ديارو بلالا سنسطو كمكالي اديس ابا كاديس ابا مكالي عينت غوزو تاغبي ادلم حق لي بجلت يغبال يميل اتاتانو يالو لمانيوم ودزي نغر كمغباتي بفيت اسكي غوزواچو من يمسل اندنبر بزي نبرون اقبابل يتزغاج متنيا فيديو يالا يا عند دقيقا كمنا اقبابي نو اسو نايتاچو የግድፍጠጦ ምን ይመስላል የሚለው ነገር ላይ በደንብ እንወያያለን ያው እንደ ሀገር እንዲጠቅመን ነው እንግዲህ እነዚህን ሐሳቦች ያነሳው ወደናንተ ማጋራቹ በርግጠኝነት የማነሳውን ሐሳብ አላካም እንዲነበር እንዲ እንድትሉ እንደሚያደርጋችሁ ተስፋ አደርጋለሁ ለማንኛውም አጭሩን ቪዲዮ ተመልክተን እንመለስ እንግዲህ ተመልካቾች በቪዲዮ ላይ እንዳያችሁት በኢትዮጵያ መንግስት ከፍተኛ ባለስልጣናት መቀለ ከሚገኙ ከህዋት አመራሮችና ከተለያዩ ህብረት ተሰክፍሎች ጋራ ውይይት አድርገዋል ግንኙነታቸው እንግዲህ በስክሪን ላይ እንዳየነው በጣም ጥሩና ደስ የሚያሰኝ ነው በኢትዮጵያ መንግስትም በኩል እንዲሁም ደግሞ በህዋት ባሉ ከፍተኛ አመራሮችም የነበረውን ጉዞን አስመልክቶ ተስፋ ሰጪ የሆኑ ማብራሪያዎችን ምላሾችን ለሚዲያ ሰጥቷል እንግዲህ ከሁለት አመት ከመናምን በኋላ ነው እንግዲህ በኢትዮጵያ የመገናኛ ብዙሃን አቶ ጌታቸውን ረዳን ጨምሮ የደብረ ጽዮን ንግግር የቲቪ ኢዚያ ፋና በቀጥታ ሰርጨ ሽፋን በመስጠት ይሄንን ዘግበዋል እንዲም ደግሞ በህዋት ከፍተኛ አመራሮች አካባቢ ይገዙት ወይ ይመሩት የነበሩ በዛ አካባቢ የሚገኙ ደግሞ ሚዲያዎችን እንደ ዲደብሊው ትግራይ ቲቪም የመሳሰሉትም ደግሞ በህዝብ ተወካዮች ምክር ቤት ባፈ ጉባኤ ባቶ ታገሰ ጫፉ የሚመራውን ቡድንን አስመልክቶ ቀና የሆነ የዜና ማሰራጫ ወይ ሽፋኖችን ሲሰጡ ተመልክተናል እዛ ላይ እንዳያችሁት ያለው ነገር ምንም ክፋት የለውም ይሄ ነገር ስለመሆኑ ክፋት አለም የለውም ስንል ግን ምንስ የተፈጠሩ ጉድለቶችስ ክፍተቶችስ አሉ የሚሉትን ማየትም ጠቃሚ ነው በርግጥ በዚህ በተደረገው ጉብኝትና በተገኙት ውጤቶች ወደፊት ይመጣሉ በሚባሉ ውጤቶች ላይ አንድም ጥይት ሳይሰማ እንደዚህ የተስፋ ነገር መስማታችን በራሱ ትልቅ ነገር ነው እንደ አንድ ኢትዮጵያ ይሄም ነገር መልካም ነው ችግርም የለውም ክፋት የለውም እንዲህ አይነቱ ነገር ደግሞ በጣም ጠቃሚም ነገርም ጭምር ስለሆነ ማለት ነው ምናልባት በኢትዮጵያ ህዝብ ተወካዮች ምክር ቤት ዋና አፈ ጉባኤ ተጠቅሶ ጫፎና አምባሳደር ሬድዋን ሁሴን የተመረው ከ50 በላይ የሉካን ቡድን ይህንን እንቅስቃሴ ሲያደርግ በእውነት መልካምነቱ ጥሩነቱ ተገቢነቱ ምንም ችግር የለበትም
በተለይ በትግራይ አመራሮችም በፌደራል መንግስቱም በኩል የተደረሰው በደቡብ አፍሪካ የተደረገው አለ እሱን ተከትሎ በኬንያ የተደረገው ስምምነት አለ እሱን መሰረት ሊያስይዝ የሚችል እንደዚህ አይነት የርስ በርስና አገርን ወደ ሰላም ሊያመጣ የሚችል የሰዎችን ሞት ሊያበቃ የሚችል ለማት እድገትን ሰላምን ሊያመጣ የሚችል ነገር መፈጠሩ ምንም ችግር የለውም ተስፋም ሰጪ ነገር ነው በዚህ ምክንያት ያው የሰማነው ነገርም እንዳለ ሆኖ በተለይ የተቋረጡ አገልግሎቶች መጀመራቸውን ተገልጿሉ አሳውሳቹ እንደሆነ በእኔ የታበተሰኙ መሰናዶ ከዚህ ቀደም እነዚህ አገልግሎቶች የጦርነቱ መደራደሪያ መሆን መቻል የለባቸውም ስሉሉ አሳብን ሰጥቻለሁ ለምሳሌ ኢትዮ ቴሌኮም በትግራይ ክልል ከሰባት ከተሞች በላይ ዳግም አገልግሎት መጀመራቸውን ገልጿል ትላንት ከተደረገው ግንኙነትና እርስ በርስ ዛ በነበረው በሰላም ውይይቱ ላይ ከተገለጸልን መካከል የኢትዮጵያ ሚሊትሪ ካገልግሉት በበኩሉም በትግራይ ክልል ሙሉ ለሙሉ ሊባል በሚችል ደረጃ ከበራው ኃይል አቅርቦት ቋት ጋራ በመገናኘት ስራዎችን ለማስጀመር የተደረገ ጥረት እንዳለ ተነግሯል በኢትዮጵያ ንግድ ባንክ በኩል ደግሞ ፕሬዝዳንት አቤ ሴኖ በተወሰኑ ከተሞች የባንክ አገልግሎቶችን መጀመራቸውንም ገልጿል እነኝና መሰል ነገሮችን መስማታችን ማየታችን በእውነት እኔ እንዳንድ ኢትዮጵያዊ ያስደስተኛል ደስም አሰኝቶኛል ወረለቱ ወድዋና ረሰ ጉዳይ ገባሉ ከላይ እንደገለጽኩላችሁ የሰላም ስምምነት መደረጉ የሰላም ስምምነቱን መሰረት አድርጎ ይሄ አይነት ሂደቶች መሄዳቸው በራሳቸው አግባብ ነው ተገቢ ነው ችግር የለው መልካም ነገር ስለሆነ ድረስ ግን እነዚህ ነገሮች ሲከናወኑ የባሰው ነገር እንዳያመጣ ህግ አልባነትን እንዳያሰፍን ምንስ መደረግ አለበት ምንስ ክፍተቶች ታዩ የሚሉት ነገር ነው ቆይታም አደርግበት ለዚህም እንዲረዳኝ ቀደም ብዬ እንደገለጽኩላችሁ ገደብ የለሽ መንግስታዊ የህግ ድፍጠት የተሰኘ እርሰት ይቻላል አንደኛ ይሄን ልጅ ሊቻልኩበት ምክንያት የሽብር ወንጀል ለመከላከልና ለመቆጣጠር በወጣ አዋጅ ቁጥር 1176 ዝባር 2012 አንቀጽ 20 እና ንዑስ አንቀጽ 2 መሰረት የሚኒስትሮች ምክር ቤት ሚያዝያ 23 ቀን 2013 ዓ.ም ተመረጠ ባካሄደው አስቸኳይ ስብሰባ የዛሬ 2 ዓመት ነው ልባርጉልኝ አሁን ላይ ባለው በሽብር ሀዋጁ መሰረት የሚኒስትሮች ምክር ቤት ባካሄደው አስቸኳይ ስብሰባ እዋትና ሸኔ ድርጅቶች በሽብርተኝነት እንዲፈረጁ በሙሉ ድምጽ ሚኒስትሮች ምክር ቤት ወሰኑ ይህንን ውሳኔ ለህዝብ ተወካዮች ምክር ቤት አቀርቧል የህዝብ ተወካዮች ምክር ቤት ደግሞ በዛን ወቅት እዋትና ሸኔን በሽብርተኝነት ፈርጇል ይሄው ነው ቁም ነገሩ እንግዲህ ገደብ የለሽ መንግስታዊ የህግ ድፍጠት ያልኩበት ምክንያት እንግዲህ በሽብርተኝነት የተፈረጀ ድርጅት ነው የሚኒስትሮች ምክር ቤት ይሄን ነገር ተግባራዊ እንዲሆንለት ለህዝብ ተወካዮች አቅርቧል የህዝብ ተወካዮች ምክር ቤት ደግሞ እዋትና ኦነግ ሸኔን በሽብርተኝነት ፈርጇል ይሄን ጉዳይ በተመለከተ እንግዲህ ከህዝብ ተወካዮች ምክር ቤት ያቃምሳ ባለ ሉካን ቡዱ ወደ መቀሌ ከሄዱት መካከል የፌዴሪ ፍትህ ሚኒስቴር ዶክተር ጌዲዮን ጢሞቴዎስም ይገኙበታል እንግዲህ ዋናው የዚህ ሀገር የፍትህ ሚኒስቴሩ ማለት ናቸው እኚህሳቸው የሚመሩት ተቋም ለሚኒስትሮች ምክር ቤት ዋትና ወክሽኔ በሽብርተኝነት እንዲፈረጅ ጥያቄ አቀረበ የሚኒስትሮች ምክር ቤትም ጥያቄውን ተቀበለ ሚኒስትሮች ምክር ቤት ጥያቄውን ካየና ከገመገመ በኋላ ደግሞ ሁለቱ ድርጅቶች ዋትና ወክሽኔ በሽብርተኝነት እንዲፈረጁለት ማ የሚኒስትሮች ምክር ቤት ለህዝብ ተወካዮች ምክር ቤት አቀረበ የህዝብ ተወካዮች ምክር ቤት ደግሞ በሚኒስትሮች ምክር ቤት የቀረበለትን ረቂቅን ሐሳብ መርምሮ አይቶ ስለ ፕሮሰሱ ነው ማውራ አይቶ አስደቋል ይሄ እንዲጸድቅና ይሄ አዋጅ ተግባራዊ እንዲሆን ፍትህ ሚኒስቴር ትልቁን ድርሻ ተወጥቷል ማ የፌድሪ ፍትህ ሚኒስቴር የዚህ ተቋም ደግሞ መሪ ማን ናቸው ዶክተር ጌዲዮን ጢሞቴዎስ ናቸው ዶክተር ጌዲዮን ጢሞቴዎስ መቀሌ ሄደው ከነደብረ ጽዮን ጋራ አሁን ላይ ያደረጉትን ግንኙነት ከላይ ቀድም ያያችሁት ቪዲዮ ላይ በኋላኝነት ከልኳን ቡድኑ መካከል ይገኙበታል እኚህ ዶክተር ጌዲዮን ጢሞቴዎስ የፌደራል ፍትህ ሚኒስቴር ዋና ኃላፊ ይህ አዋጅ እንዲወጣና የህዋት በሽብርተኝነት መፈረጀን አስመልክቶ ያደረጉትን ንግግር በቪዲዮ ተደገፋለ እሱስን እንመልከት ህዋት የሚባለው ድርጅት ከዚህ በቀደም በምርጫ ቦርድ የተመዘገበ ህጋዊ ሰውነት የነበረው የፖለቲካ ፓርቲ ነው አሁን በምርጫ ቦርድ የነበረው ውቅና ተወስዷል ከምዝገባው ተሰርዟል የህግ ሰውነት ባይኖረውም ነገር ግን የተለያየ የህቡን ቅስቀሳ ለማድረግ ጥረት ያደረገ እንደሆነ
ጥቃቶችንም ለመፈጸም ሙከራ እንደሚያደርግ ይታወቃል። አንድን ድርጅት ደግሞ ሽብርተኛ ድርጅት ብሎ ለመሰየም የህግ ሰውነት አያስፈልገው። ስለዚህ በተጨባጭ በነባራዊ ሁኔታው በእንቅስቃሴ ያደረገ ከሆነ የህግ ሰውነት ኖሮም አልኖሮም ሊሰየም ይችላል፣ ሊፈረጅ ይችላል። ስለዚህ ዋትን በተመለከተ ይሄ ነው። ሽብርተኛ ተብሎ አንድ ድርጅት ሲሰየም ወደ ኋላ አይደለም ተፈጻሚ የሚሆነው፣ ሪትሮአክቲቭሊ ተፈጻሚ አይሆንም። እዚህ ድርጅቱ በህጋዊ ሁኔታ ተመዝግቦ እንቅስቃሴ ያደረገ የነበረ በነበረበት ወቅት ህጋዊ እውቅና በነበረው ወቅት ሽብርተኛ ተብሎ ከመሰየሙ በፊት አባል የነበረ፣ ደጋፊ የነበረ፣ አመራር የነበረ ሰው ይህ ውሳኔ ሀሳብ ከጸደቀበት ጊዜ በኋላ ያንን ትብብሩን ያንን ትስስሩን እስካቆመ ድረስ ተጠያቂ አይሆንም። ውሳኔ ሀሳቡ ከጸደቀ ድርጅቱ ሽብርተኛ ተብሎ ከተሰየመ በኋላ ግን በዚህ ቡድን በዚህ ስብስብ ውስጥ በአባልነት በደጋፊነት ወይም በአመራርነት መሳተፍ ነው የሚያስጠይቀው። ስለዚህ ከዛሬ ጀምሮ ወደፊት ላለው እንጂ ወደኋላ ላለው ተጠያቂ የሚያስደርግ አይደለም። ተመልካቾች እንግዲህ እንዳያችሁት አጭር ቪዲዮ ነው። የፌዴራል ፍትህ ሚኒስቴር ዶክተር ጌዲዮን ጢሞቴዎስ ስለ ህዋት ሽብርተኝነትና አስፈላጊነት አስመልክቶ ቅድም ያያችሁትን ነገር ገልጿል። እኚህ አላፊ ተመልካቾች የፍትህ ሚኒስቴር እና መስሪያ ቤታቸው እኚህና መስሪያ ቤታቸው በወንጀል ተከሳሽን ሆነው በፍርድ ቤት ጉዳያቸውን እየታያለ በሽብርተኝነት የተፈረጀውን ስብስብን ለማግኘትና ከዛ ጋር ግንኙነት ለመፍጠር መቀሌ ተገኝተዋል። የህግ ድፍጠጣ ቁጥር 1 ይህን ይጀምራል። ተመልካቾች አንድ ነገር ለመግለጽ ምፈልግላችሁ ምንድነው? ህገ መንግስት ከሌለ ህገ መንግስት ከሌላው ህግጋት ሁሉ የበላይ ሆኖ እንደ አንድ ሀገር የሚያስተዳድር ህግ ነው። ህገ መንግስት የአንድ ሀገር የበላይ ህግ እንደመሆኑ መጠን የመንግስት የመተዳደሪያ ደንብ ነው። ልባርኩ ይሄ በየትም ቦታ ይባላል፣ ብዙዎቻችሁ ልታውቁት ትችላላችሁ። ለአንድ ሀገር የህጎች ሁሉ የበላይ ህግ ህገ መንግስቱ ነው። ህገ መንግስቱን መሰረት አድርጎ ደግሞ አዋጅ፣ ደንብ፣ መመሪያ ይወጣል። ህገ መንግስቱን መሰረት አድርጎ በወጣው አዋጅ መሰረት አዋጁን ቅድም ገልጬላችኋለሁ። አዋጅ ቁጥር 1176 ዝባር 2012 የሽብር ወንጀል ለመከላከል በወጣው አዋጅ መሰረት እና ይህንን የሽብር ወንጀል ለመከላከል ለማቅረብ በህግ የማስጠየቅ ኃላፊነት የተሰጠው ፍትህ ሚኒስቴር እና ይህንን ፍትህ ሚኒስቴር ደግሞ የሚመሩት ዶክተር ጌዲዮን ጢሞቴዎስ ምን አድሉ ከ37 በላይ የህወሓት አመራሮችን በሽብርተኝነት በመፈረጅ ይህ ህገ መንግስታዊ በሆነ መንገድ የክልሉ መንግስት ለመለወጥና በአገር መከላከያ ሰራዊት ላይ ጥቃት በማድረስ ወንጀል የሚል ፍትህ ሚኒስቴር እነኚህን ሰዎች አሁን ዶክተሩ ሄደው የፍትህ ሚኒስቴሩ ሄደው ያገኟቸውን ሰዎች በሽብር ወንጀል የሚፈለጉ ሰዎች ናቸው። ያን ወንጀል የመሰረተው ደግሞ ፍትህ ሚኒስቴር ነው። ህግ አለ፣ ህገ መንግስት አለ። ህገ መንግስቱ መሰረት አድርጎ የወጣ አዋጅ አለ። በአዋጁ መሰረት አሁን ላይ የተለወጠ ነገር እስከሌለ ድረስ ህወሓት የሚባል የሽብርተኛ ድርጅት ነው። አሁን ባለው ህጋችን መሰረት ይሄን ህግ ደግሞ ነው አይደለም የህግነቱን አስፈላጊነቱና ማብራሪያነቱን ሲሰጡ የነበሩት የፍትህ ሚኒስትሩን አይታችኋል። ዶክተር ጌዲዮን ምን ያህል ህወሓት ሽብርተኛ እንደሆነ ገልጸዋል። ምን ያህል በህግ ሊፈረዱት እንደሚፈልጉ ገልጸዋል። ቅድም ባሳያችሁ ቪዲዮ መሰረት እሱን ብቻም አላበቃም። ህገ መንግስቱን ይህ ህገ መንግስታዊ በሆነ መንገድ የክልሉን መንግስት ለመለወጥና በሀገር መከላከያ ሰራዊት ላይ ጥቃት በማድረስ ወንጀል በሚል ክስ ፈርጇቸዋል። ዶክተር ጌዲዮን ጢሞቴዎስ የሚመሩት የኢፌዴሪ የፍትህ ሚኒስቴር ዶክተር ደብረጽዮን ገብረ ሚካኤልና ጌታቸው ረዳን ጨምሮ 37 ህወሓት ከፍተኛ አመራሮችን በሽብርተኝነት ወንጀል ክስ መስርቷል። ልብ አድርጉ፣ ክስ መስርቷል። ክስ የመሰረተው ማን ነው? አሁን መቀሌ ሄደው
የሰላም ግንኙነትና ሌሎች ጉዳዮችን ሲያሳምጡ በይሄ ነገር ቀናኑ መልካም ነው ስንል የተመለከትናቸው ዶክተር ጌዲዮን ጢሞቴዎስ የሚመሩት የፌደራል ፍትህ ሚኒስቴር ነው 37 ህወሓት አመራሮችን ዶክተር ደብረጽዮን ጌታቸው መረዳን ጨምሮ ይፈልጋሉ ተመልካቾች በይበልጥ ደግሞ ጉዳይ አስቂኝ የሚያደርገው ምን መሰላችሁ በዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፉ የተመረው ሉካም ቡድን ዶክተር ጌዲዮን ጢሞቴዎስ መቀሌ ከመግባታቸው ከሶስት ቀን በፊት ልባርኩ በዝብ ተወካዮች ምክር ቤት አፈ ጉባኤ ታደሰ ጫፉ የተመረው ሉካም ቡድንና ዶክተር ጌዲዮን ጢሞቴዎስ መቀሌ ከመግባታቸው ይሄን ነገር እኔን ከማለቴ በፊት ከሶስት ቀን በፊት ታህሳስ 14 ቀን 2015 ዓ.ም ተመረጠ የፌደራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ህገ መንግስታዊ ችሎት በእነ ዶክተር ደብረጽዮን ገብረ ሚካኤል የክስ መዝገብ የተካተቱ ተከሳሾችን ችሎት እየተመለከተ ነበር። ከሶስት ቀን በፊት አሁን አምሳሉ ኳን ቡድን መቀሌ ሄደ በመቀሌ የተደረገላቸው አቀባበል ቅድም የገለጽኩላችሁ ነገር ምና አለ አይታችሁታል ተከታተላችሁኛል ብዬ ተስፋ አደርጋለሁ። ይሄ ሁሉ ከመሆኑ ከሶስት ቀን በፊት ታህሳስ 14 ቀን 2015 ዓመተ ምህረት የፌደራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ህገ መንግስታዊ ችሎት በእነ ዶክተር ደብረጽዮን ገብረ ሚካኤል የክስ መዝገብ የተካተቱ 37 ተከሳሾችን ጉዳይ ያየ ነበር። ጉዳዩ ላይ ለስድስተኛ ጊዜ እንደውም የዛለት አይቶ ተከሳሾቹ ምን አሉ እነ ዶክተር ደብረጽዮን ያው ታቃላችሁ በጣም አስቂኝ ነገር ባንደኛ ይሄ ችሎት ሲያዩ 37 ተከሳሾችን እነ ዶክተር ደብረጽዮን ጌታቸውን ረዳን ጨምሮ ሌሎች ያልተገኙ ተከሳሾች በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤቢሲ እና በተለያዩ መገናኛ ብዙሃን ጥሪ እንዲደረግላቸው ይሄ ፍርድ ቤት ትዕዛዝ ሰጥቷል። ጉዳያቸውን ታስረው ቀርቦ እንዲከታተሉ ማለት ነው። ልባርኩ እያልኩ ያለሁት ነገር አጠር አድርጌ ስገልጽላችሁ በህዝብ ተወካዮች ምክር ቤት የተወከሉት አፈ ጉባኤ ታገሰ ጫፉና ዶክተር ጌዲዮን ጢሞቴዎስ ጨምሮ 50 ሰዎች መቀሌ ሄደዋል። መቀሌ ሲሄዱ ደግሞ ዶክተር ደብረጽዮንና ጌታቸውን ረዳን ጨምሮ ወደ 37 የሚገመቱ ወይ ያሉ በስም ዝርዝር የሚታወቁ በሽብር ህጉ መሰረት የሚፈለጉ ጉዳያቸው አቶ ታገሰ ጫፉና ዶክተር ጌዲዮን መቀሌ ከመሄዳቸው ከሶስት ቀን በፊት ልደታ ከፍተኛ ፍርድ ቤት የጸረ ሽብርና ህገ መንግስት ጉዳዮች ችሎት የነዚህ ጉዳዮች ይታይ ነበር። እግዚአብሔር ያሳያችሁ። ዳኞች ሶስት ዳኞች ተሰይመዋል በእነ ዶክተር ደብረጽዮን ጉዳይ ላይ በተከሰሱበት ሽብር ለማለት አቃቤ ህግ ክሱን ፋይሉን ይዞ እዛ ጋር ሆኗል። የተቀሩት ከነ ዶክተር ደብረጽዮን ያልተያዙ ተባባሪዎቻቸው ችሎት ቀርቧል። ችሎት ተሰይመዋል ከሶስት ቀን በፊት ነው እንግዲህ ምናሉ ይሄ ጉዳያችን አንደኛ በአዲስ አበባ ሊታይ ይገባን ጉዳያችን በትግራይ ክልል ነው መታየት ያለበት ሁለተኛኛ በዚህ በሽብር ህግ ልንከሰስ አይገባም እና ህገ መንግስታዊ ጥያቄዎች የህግ ትርጉም የሚያሻ ጥያቄ አነሱ። ለስድስተኛ ጊዜ ነው ችሎቱን ሲከታተል ከዛ ችሎቱ ይሄን ጉዳይ ተብይ ለመስጠት ነው የሚመለከቱ አካል እንዳይ ለስድስተኛ ጊዜ ለጥር 15 ቀጠሮ ሰጥቷል። እንግዲህ ለፊታችን ጥር 15 ማለት ነው። ከዚህ በላይ በህግ ማሹፍ መቀንደዳል። ይሄንን ጉዳይ የሚያስፈጽሙት ይሄንን ጉዳይ የሚመሩት ዶክተር ደብረጽዮንን ጨምሮ ሚከስ እዛ የቆመው አቃቤ ህግ በዋነኝነት እየመሩ ያሉት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ናቸው። ዶክተር ጌዲዮን ጢሞቴዎስ መቀሌ ሄዶ ከደብረጽዮን ጋራ ስለ ሰላም ስምምነት ያወራሉ። አዲስ አበባ ያለው የህገ መንግስትና የጸረ ሽብር ጉዳይ የሚያዩ ችሎት ደግሞ ዶክተር ደብረጽዮን ላይ ዶሴውን ከፍቶ ስለ ክስ ጉዳይ ያወራል። ከዚህ በላይ ህግ መደፍጠጥ ምን አለ? ምንም ነገር በህግና በስርዓት መሆን መቻል አለበት። ሀገር የሚቆመው በህግ ነው። ሀገር የሚቆመው በስርዓት ነው። ስርዓትን የመጠበቅና የማስጠበቅ ትልቁ ኃላፊነት ደግሞ የመንግስት ነው። መንግስት ህግን በዚህ ደረጃ ሲደፈጥጥ፣ ሲያጠፋ፣ ሲያበላሽ እንደ ሀገር ብዙ ነገር ጉዳት ያስከትላል። ለትውልድም ጥሩ አርያም አይሆንም። ህግ አልባነት ይሰፍናል።
هج على ما بهون دبلو كمل مبلاي هذا المنجستوني يا منجستن سرعتن يندال منجستن بالنجر يعطفان يا فتي منيستورو كاساش وانا سوي አሸባሪ ካላችሁ ሰዎች ጋራ ቁጭ ብለው የተነጋገሩ አዚያ ሀገር ውስጥ ዋና ደሞ አዲስ አበባ መቀመጫ ያለው ከፍተኛው ፍርድ ቤት ደግሞ ዶክተር ደብረጽዮንን ዶሴ ገልብቶ በሽብር ወንጀል ያያልክሳቸው ጭራሽ በኢቲቪ ምጥር እንደደረግላችሁ አደርጋል እንዴት እክ መጣረስ ይለም ይሄ ጋውን ብቻም አይደለም በህገ ልቦና ኢትዮጵያውያኖች በደንብ የምንረዳው ነገር ነው ስህተት ነው መታረም መቻል አለበት እንዴ አይነት ነገር በነገራችን ላይ ይሄንን ስል ዝም ብዬ አይደለም የሽብር የሚባል ህግ አለ በህግ መሰረት ካወራ ልባርጉ ይሄ ህግ ደግሞ ለሁላችንም ነው የሚያገለግለው መርጦ ለኔ ህግ የሚያገለግልበት ለእከሌ ደግሞ ህግ የማያገለግልበት አንዳችም ነገር የለም ህግ ለሁላችንም ያገለግላል እስካልተሻረ ድረስ እስካልተቀየረ ድረስ ይስኮነ ደግሞ የሽብር ህጉ ምን ይላል ብለን ካየን በአዋጅ ቁጥር 1176 2012 መሰረት በአዋጁ መሰረት እንግዲህ እንደ ዶክተር ደብረጽዮን በተከሰሱበት የሽብር አዋጅ መሰረት አዋጁ ቅድም ስለገለጽኩላችሁ ነገር ስለ ህግ ድፍጠጣው ምን ይላል ያላችሁ እንደሆነ አንደኛ በዚህ አዋጅ ቁጥር 1176 2012 በአንቀጽ 2 ባሸባሪነት የመሰየም ውጤትን አስመልክቶ በኑስ አንቀጽ 1 በዚህ አዋጅ ምን ይመሰላችሁ ባሸባሪነት የተሰየመ ድርጅት ሲያሜ ተፈጻሚ ከመሆኑን በጊዜ ጀምሮ የሚያደርጋቸው ግንኙነትና እንቅስቃሴዎች ህጋዊ ውጤት አይኖራቸውም ልባርኩ በሽብር ህጉ አዋጅ ቁጥር 1176 2012 መሰረት በኑስ አንቀጽ በአንቀጽ 22 በኑስ አንቀጽ 1 መሰረት ምን ይላል ባሸባሪነት የተሰየመ ድርጅት ሲያሜ ተፈጻሚ ከመሆኑበት ጊዜ ጀምሮ የሚያደርጋቸው ግንኙነትና እንቅስቃሴዎች ህጋዊ ውጤት አይኖራቸውም ይላል ህወሓት ከሽብርተኝነት ሲያሜ እስካልተነሳ ድረስ ይሄን መስከሉን በሳድ ድረስ በኢትዮጵያ ህግ መሰረት ሽብርተኛ ድርጅት ነው ሽብርተኛ ሲያሜ የተሰጠው ድርጅትም እና በዛ በድርጅት ውስጥ የሚያደርጉ እንቅስቃሴ የሚያደርጉ ግለሰቦች ያለባቸው ተጠያቂነት በሰፊው ዛ ላይ ተገልጿል። ቆም ነገሩ ግን ምን ይላል? የሚያደርጋቸው ማናቸውም ግለኝነትና እንቅስቃሴ ችግር ውጤት አይኖራቸውም ይላል። ስለዚህ በዚህ አዋጅ መሰረት አንሳሉ ካንብዱ መቀለም ይሄዱ ከዚህ መምጣቱ ሲያሙስ ካልተሻረ ድረስ ውጤት የለውም ውጤት አለመኖሩ ብቻም ሳይሆን የፍትህ ሚኒስትርን የሚመሩት ዶክተር ጌዲዮን ጢሞቴዎስ በዚህ አዋጅ መሰረት ተጠያቂ ናቸው። ህጋዊ ውጤት ከሌለው ድርጅት በሽብርተኛ ከተፈረደ ድርጅት እንደ አይነት ግንኙነት አድርጓል። አሁን ኢትዮ ቴሌኮም፣ መብራት ኃይል፣ ባንክ፣ መንግስት ራሱ ሄጂ ይሄንን ነገር አደረኩ ይሄንን ነገር ስምምነት ፈጸምኩ የሚለው ነገር በዚህ አዋጅ መሰረት ውጤት የለውም። ውጤት እንደሌለው ቅድም በገለጽኩላችሁ አሁን በግልጽ ተቀምጧል። እንግዲህ ውጤት አልባ በህግ ያልተደረገ ነገር ማለት ነው። ለዶክተር አብይና በአካባቢያቸው ባሉ ባለስልጣናቶች መልካም ፍቃድ የተደረገ ነገር ነው እየተደረገ ያለው ነገር። እንደ አይነት ነገር ደግሞ ሀገር እንዲኖረን አያደርገንም ህግ እንዲኖረን አያደርገንም። ለምንድን ነው በዶክተር አብይ መልካም ፍቃድ ላይ የተመሰረተ ህግና አሰራር ለማድ የሚኖረን? ዶክተር አብይ አህመድና ተገባቸው ያላቸው መንግስት ሹማምንቶች ደስ ሲላቸው የሚፈልጉት ነገር ህግ ነው ሳይፈልጉ ሲቀር ደግሞ ህግ የማይሆን ነገር የነሱ ንግግር የነሱ አድራጎት ብቻ ህግ ለምን ይሆናል? ስተት ነው። ምን ይብቻ በአንቀጽ 15 ቅድም በገለጽኩላችሁ አጅ ላይ ምን ይመሰላችሁ አለማስተዋትና ተጠርጣሪ መርዳት ስር ንዑስ አንቀጽ 3 ምን ይመሰላችሁ በሽብር ወንጀል በአንዱ የተጠረጠረ ነው የተከሰሰን ሰው አስቀድሞ በማስጠንቀቅም ሆነ በመደበቅ ዱካውን በመሸሸግ ወይም በማጥፋት የሚደረግ ምርመራን በማሳሳት ወይም በሌላ ማናቸውም መንገድ ተከሶ እንዳይቀር የረዳ እንደሆነ ከ3 አመት እስከ 5 አመት በሚደርስ ጽኑ እስራት ይቀጣል ይላል። ልባርኩ ከ3 አመት እስከ 5 አመት በሚደርስ ጽኑ እስራት ይቀጣል ይላል። ምን ያደረገ
ሽብርተኛውን በመሸሸግ ወይም መረጃ በማጥፋት የሚደረገው ምርመራን በማሳሳት ወይም በሌላ በማናቸው መንገድ ተከሶ እንዳይቀርብ ይረዳ እንደሆነ እንግዲህ አስቀድሞ ዶክተር ደብረጽዮንን ጨምሮ ከ37 በላይ የሚሆኑ የህወሓት አመራሮችን በሽብርተኝነት ከሷል መንግስት ከሶ በኢትዮጵያ ቴሌቪዥን ሁሉ ጥሪ እንደደረግ ፍርድ ቤት ዛ ሰጥቷል። ዛሬ ላይ እኔን ከማውራቴ በፊት ለዛም ሳልኳን በደንብ ሉካን ቡዱ ለመቀሌ ከመሄዳቸው ከሶስት ቀን በፊት ይሄን ጉዳይ የሚያዩ ፍርድ ቤት ደግሞ ጉዳዩን አይቶ ለጥር 15 ተጨማሪ ቀጠሮ ሰጥቷል። ይሄ ሁሉ ይያለው ሆኖ ተከ ይሄን ነገር በማዛባታው እንደነገርኳቸው ማናቸው መንገድ ተከሶ እንዳይቀርብ ያረዳ እንደሆነ እንዲሁም ደግሞ የሚደረገው ምርመራ በማሳሳት ወይም በሌላ በማናቸው መንገድ ተከሶ እንዳይቀርብ የፍትህ ሚኒስቴር እያደረገ ነው ያለው መንግስት እያደረገ ነው ያለው። ስለዚህ የኢትዮጵያ መንግስት በዚህ አዋጅ መሰረት የህግ ተጠያቂነት አለበት። የህግ ተጠያቂነት ስለ የህግ ሰውነት አካል አለው። ብልጽግና የሚባል ነው እንግዲህ ሀገር እየመራ ያለ እንደ ብልጽግና ፓርቲ በአዋጁ መሰረት ተቋሙ ተጠያቂነት አለበት። ይሄን እየመራ ያሉት ደግሞ የፍትህ ሚኒስትሩን ጨምሮ ለዚህ ነገር የረዱ በአዋጁ መሰረት ከሶስት አመት እስከ አምስት አመት የሚደርስ ጽኑ እስራት ይጠብቃቸው። የመጨረሻው ደግሞ ሶስተኛው እዚህ ላይ ደግሞ ላክልላችሁ በዚህ አንቀጽ በዚህ አዋጅ ላይ አንቀጽ 24 ከስያሜ ስነ መሰረዝ ጋራ የተገናኘም ነገርም አለ። በርግጥ ወደዚህ ነገር ከመምጣቴ በፊት ተመልካቾች እንድትረዱልኝ የምፈልገው ነገር ምንድነው? ህግ ሊከበር ይገባል። ይሄን ነገር ማስተካከያ መንገድ በህጉ ላይ መፍትሄ ሳይቀመለት ቀርቶ አይደለም። ህግ በተቻላቅም መፍትሄ ያበጃ። ክፍተት ካለበት ደግሞ ክፍተት የሚሞላበት የራሱ የህግ ስርዓት አለ። በስርዓት እንመራ። ምናደርጋቸው ማናቸውም ነገር ስርዓት በተሞላበት መልኩ እናደርገው። ከስርዓት ውጪ የሚሆን ነገር ይዞልን የሚመጣው ነገር የከፋ ነገር ነው። አዎ ጦርነት ተካሂዶ ነበር። አዎ በዚህ ጦርነት ምክንያት ብዙ ተብሏል፣ ብዙ ተደርጓል፣ ብዙ ነገር አይተናል። በግራም በቀኝ ታለፈ። ይሄ ጦርነት ማብቃት አለበት። የሰዎች ህይወት በቃ ከዚህ በላይ ይብቃ። ሰዎች አይራቡ፣ ሰዎች አይሰደዱ፣ ሰዎች አይሙቱ። በግራና በቀኝ ከዚህ በላይ ሰው አይሙትብን፣ ሰው አንጣ የብዙዎች ጥያቄ። መፍትሄ ማግኘት መቻል አለበት። አዎ የሰላም ድርድር መደረግ መቻል አለበት። አዎ ድርድሩ ውጤታማ ይሁን። አዎ ይሄ ግን ሲሆን እንዴት ነው? በስርዓትና በአግባቡ መሆን መቻል አለበት። መንግስታዊ የሆነ የህግ ድፍጠጣ ህግ አልባነት ጉዞ ስንል መንግስት ህግ ያላከበረ እንደሆነ ማን ሊያከብር ነው? ይህን ማድረግ የሚቻልበት ነገር አለ። የህዝብ ተወካዮች ምክር ቤት እንግዲህ አስቡ፣ ህግ አውጭ፣ ህግ የሚያስፈጽመው ፍትህ ሚኒስትሩ በዚህ ደረጃ ህግ ከሚደፈጥጡ ዶክተር ጌዲዮን ጢሞቴዎስም እንዲሁም የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታደሰም ጫፎ ለምክር ቤታቸውን ክብር ሊሰጡ ይገባል። ሁለቱም ተቋማቶች መፍትሄ አላቸው። ልክ አዋጁ እንዲወጣ በሽብርተኝነት እንዲፈረጅ የድርጅት ያደረጉበትን ፕሮሰስ በተቃራኒ ይሄ እንዳይሆን ደግሞ ከስያሜ መሻር ጋራ ከመፋቅ ጋራ ህጉ በግልጽ ያስቀመጠው ነገር አለ። እሱን ነገር ተግባራዊ ባደርጉ ከገባንበት ችግር የምንወጣበት መፍትሄ ያሳየናል። ለምሳሌ የፌዴራል ጠቅላይ አቃቤ ህግ ዶክተር ጌዲዮን የሚመሩት ማለት ነው በአሸባሪነት የተሰየመ ያለ ድርጅት ስያሜ እንዲሰረዝለት የውሳኔ ሀሳብ ለሚኒስትሮች ምክር ቤት ያቀርብ ይችላል። ምክር ቤቱም የውሳኔ ሀሳብ ሲቀበል ለህዝብ ተወካዮች ምክር ቤትም ያቀርባል። አያችሁ ህጉ ምን ያህል መፍትሄ እንደሚሰጥ። ተንደድሮ መቀሌ ከሚሄዱ እዚህ ጋር ሽብርተኛ ብሎ ፍርድ ቤት አቋቁሞ አቃቤ ህግ አቋቁሞ በኢትዮጵያ ቴሌቪዥን እነ ዶክተር ደብረጽዮንም እንዲቀርቡ ፖሊሲ ባሉበት ቦታ አድኖ እንዲያመጣ ብለው እሳቸው ደግሞ መቀሌ ሄደው እየመከሩ እዚህ ያለ አዲስ አበባ ፍርድ ቤት ደግሞ ችሎት ተዘርግቶ ይሄ ነገር ከሚያደርግ እኛ ዶክተር ጌዲዮን ጢሞቴዎስ የፍትህ ሚኒስቴሩ ኃላፊ በሚኒስትሮች ምክር ቤት ይሄ ስያሜ እንዲነሳላቸው ጥሪ ማቅረብ ይችላሉ። ሚኒስትሮች ምክር ቤት ደግሞ ጉዳዩን አይቶ አሁን በቃ በደረስንበት የሰላም ስምምነት እንዲህ ምክንያቱ ሊሰጡ ይችላል። ህወሓትን ከሽብርተኝነት እንሰርስ ሲል ሚኒስትሮች ምክር ቤት ሀሳቡን ያጸድቃል። ያጸደቀውን ሀሳብ ለህዝብ ተወካዮች ምክር ቤት ያቀርባል። በዛው በሚኒስትሮች ምክር ቤት ህወሓት የሚባል ከሽብርተኝ ድርጅት እንዲሰረስ የፍትህ ሚኒስቴር ያቀርባል።
ሚኒስትሮች ምክር ቤት ደግሞ ይሄን ጉዳይ አሁን ይመረምርና አሁን ከዚህ አንጻር በወቅታዊ አንጻር በዚህ ምክንያት ጉዳዩን አይተናል ህዋት ከሽብርተኝነት ይሰረዝልን ሲል ውሳኔ ያሳልፋል። ውሳኔው ደግሞ ለህዝብ ተወካዮች ምክር ቤት ያቀርባል። የህዝብ ተወካዮች ምክር ቤት ደግሞ ህዋትን ከሽብርተኝነት ይሰረዛል። ከዛ በኋላ እንደ አይነት ግንኙነት ቢደረግ ወግኑ ስርዓት ነው አግባብ ነው። ይሄንን ሳያደርጉ የህዝብ ተወካዮች ምክር ቤት ሰብሳቢ አፈ ጉባኤ ዘሎ መቀል ሄዳል። ይሄንን ማስፈጸም ይይዘው መጥቶ ለፍት አደባባይ የማቅረብ ኃላፊነት ይሰጡ የፍትህ ሚኒስቴር ተንደርድሮ መቀል ይሄዳል። በሳቸው ስር ያለው የፍትህ አቃቤ ህግ ደግሞ ፋይልና ዶሴውን ይዞ ከፍተኛ ፍርድ ቤት ይሄዳል። ከፍተኛ ፍርድ ቤት ደግሞ ሶስት ዳኞች ቁጭ ብለው በእነ ዶክተር ደብረጽዮን ጉዳይ ላይ ፍርድ ሊሰጡ ቁጭ ብለዋል። እንዴት ያለ ፍርድ ስርዓት ነው? እንዴት ያለ የህግ አግባብ ነው? እንዴ ዶክተር ጌዲዮን የተሰጠው ኃላፊነት ብቻም እኮ አይደለም እኮ የተማሩትም የሚያውቁትም እኮ የህግ ምረው እኮ ይሄንን አዝም ህግ እኮ መፍትሄ ያለው ይሄ ለርሶ ጠፍቶት ነው ይሄ አይደረግም። የህዝብ እንደራሴዎችስ ምን ይስማቸዋል? አቶ ታደሰ ጫፎ ከዚህስ በኋላ የህመድ ሸውቱን ይዘው በፓርላማ ወንበር ላይ ቁጭ ብሎ ይሄ ስርዓት ነው በአሰራራችን መሰረት በምክር ቤቱ አሰራር መሰረት እንዲያሉ ያንን ነገር ለመምራት የሚያስችልስ ሞራል እንዴትስ ይመጣል? እንዴትስ ይደረጋል? ከራስ እኮ ነው ምንም ነገር የሚጀምረው። እርሱስ እንዴ ቤተኛው አግባብ ይሄ ምክር ቤቱን ባስቸኳይ መጥራት ነው። ከሽብርተኝነት መፈረጃ የፈረጃቱን ማንሳት ነው። ከዛ በኋላ ብና ስራ ተከትሎ መሄድ ነው። እንዲህ አይነት የመንግስታዊ የሆነ የህግ ድፍጠጣ የትማድንም እንዲህ እንደኔ ሐሳባቸውን የሚገልጹ መንግስትን የሚቃወሙ ለመንግስት የተሻለ አልመሰለው ነገር ሲሆን መንግስት ያልፈለገው ነገር ሲሆን ህግን መሽረቅ አድርጎ በህግ ማሳደድ መንግስትና መንግስት ሹማምንቶች ደግሞ ሲያስፈልጋቸው ደግሞ ህግን እንደዚህ ጥሶ ሀገርን ህግ አልባ ማድረግ እናንተንም ማያድንም ያጠፋችኋልም ጭምር። ስለዚህ ሁሉም ነገር በህግና በስርዓት ይሁን። ህግ መፍትሄ ያለው ህግ ድፍጠጣው ይሄንን ይመስላል። በዚህ አጋጣሚ ከላይ እንደገለጽኩላችሁ በተደረገው ስምምነቱን ተከትሎ የሆነላለ ነገር ላይ አንዳችም ቅዋሜ የለኝም። የሚሆኑ ነገሮች ግን በህግና በአግባብ መሆን መቻል አለባቸው ከሚል ሐሳብ ተነስቼ ነው። ውድ ተመልካቾቼ የዛሬ ገደብ የለሹ መንግስታዊ የህግ ድፍጠጣ የተሰኘውን መሰናዶ ወደ እናንተ ያቀረብኩላችሁ። ይህንን ጉዞ በተመለከተና በግራና በቀኝ ሹማምንቶቹ ምን አሉ፣ ምንስ ነገር ተስፋና ስጋትስ ይዞ ይመጣል የሚለውን በተመለከተ ደግሞ በሌላ በኔ እይታ ፕሮግራም ድጋሚ ወደ እናንተ ሀሳቤን የማጋራችሁ ነው የሚሆነው። እስካሁን እንግዲህ ቆይታ ያደረግኩበት ርዕሰ ጉዳይ ገደብ የለሽ መንግስታዊ የህግ ድፍጠጣ የተሰኘ ነው። ለዚህም ማስረጃ እንዲሆነኝ ደግሞ አሁን ላይ ያለው የሽብር ህጉን፣ ህገ መንግስቱን እንዲሁም ደግሞ የመንግስቱ ሹማምንቶች ደግሞ ያለፏቸው የህግ ጥሰቶች ምን ይመስላሉ በቁጥር በአንቀጽ የተቀመጡትን ለማሳየት ሞክሬያለሁ። ይህን ሁሉ ሀሳብ የማጋራችሁ የማካፈልበት ዋናው ምክንያት የኔ እይታ ያልኩበት ነገር ምንድን ነው፣ እንደ ሀገር ህግና ስርዓት እንደ ሀገር ሁላችንም ሊያግባባን የሚችሉ ነገሮች እንዲፈጠሩ የተፈጠሩም ያሉም እንደሆነ ደግሞ እነሱ ጸንተው እንዲቆዩ የማድረግ ተጠያቂነት ለግለሰብ ብቻ ሳይሆን ለመንግስትም እንዲሁም ለመንግስት ሹማምንቶች ጭምር እንደሚያገለግል ይህንን በመረዳት ደግሞ የሚመለከተው አካል ከገባበት ስህተት እንዲታረም ከዚህም በኋላ ተጨማሪ ስህተቶች እንዳይፈጠሩ መፍትሄ እንዲበጅለት ለማሳሰብ ያህል ነው። ይህንን ፕሮግራም አዘጋጅቼ ያቀረብኩላችሁን ይድነቃቸው ከበደ ሲሆን ከስቱዲዮ እገዛ ቢኒያም ማስፋም አብሮ ነበረኝ። በሌላ ፕሮግራም ዳግም እስክንገናኝ ድረስ ሰላም። ሂፕሊፍ ማለት በንፋስ ላይ እንደተበተነ ዱቄት ማለት ነው። ከእንግዲህ በኋላ ሰብስበን ዱቄት ልናደርገው አንችልም። እሱን ትተን አዲስ ኃይል፣ አዲስ የተማረ አሁን ያለውን ዘመን የሚዋጅ አስተሳሰብ መምራት የሚችሉ ሰዎች መፍጠር ይቻላል። ትግራይ ውስጥ በጣም ብዙ ሰዎች አሉ፣ ብዙ ምሁራን አሉ፣ ብዙ ሰዎች አሉ። አብይ ከሚመራው መንግስት ጋር መቀመጥ በምንም መልኩ ለምንም ዓላማ በድርድር መቀመጥ ነውር፣ ከነውር በላይ ነውር ነው ተብሎ ነው መወሰድ ያለበት። ጦርነቱ አልቋል። ከእንግዲህ በኋላ የድርድር ጉዳይ የሚባል ነገር ሲነሳል ወይ የሚል ጥያቄ ነው እኔ መለስ። ከማን ጋር ነው የምንደራድረው? ውጊያው አልቋል። ከአሁን በኋላ የምታድነው ከተማም የለም። በከንቱ ከምትሞቱ ለራሳቸው አድነው አትርፉ። እነ ጌታቸው ረዳ ሲፎክሩ፣ እነ ደብረ ጽዮን ሲፎክሩ ጦርነቱ ከመጀመሩ በፊት እንዴ እነዚህ ሰዎች ምን ሆነው ነው ኒኩሌር ታጥቋል ወይ እንል ነበር። ኒኩሌር ታጠቀ እንኳ እንደዚህ አይፎክርም ስንል ነበር። እነሱ ሁለት ዓመት የተዘጋጁበትን ዝግጅት በሁለት ሳምንት
ድራሹ ጣፍ በነገራችን ላይ ታደሰ ወረደ ሰራዊት መርቶ አያውቅም በእነሱም ያውቁታል እኮ በለም ባርጎ ነው የሚያውቁት ታደሰ ወረደ እንደዚህ ነው በሌላ የሥራ ዘርፍ ነው የመጣ አሁን የሰራዊት አዛዥ ነው የተባለው በዳ ፈዘኛ ነው በዳ አንደኛ ወታደርም አይደለም እስክስተኛ ነው ዳንኪረኛ ነው በዚህ መሃል ልብስ አልብሶ አመጣው አጫዋች ነው ወረኛ የሚያውራ አሜት ይደርድ ወረኛ የሚያውራ አሜት ይደርድ እኛ ሰነና ፈቀረ ፈቀረ